አፍራፋለ ለምቦጭ ራስ አስተካከ ምን ሆነና ነገርኝ ስለዚህ ጀበና ታሪካዊ አመጣጥ ተነግረኝ። ይሄ ጀበና የተሰራው በ1900 1800 ምናምን አመተ ምህረት ነው። በመሃል ድንገት ግስት ሸረፈቹ በ1900 ነው ጀበና። አዎ ማክስ ወል ከዛ በኋላ እዚህ ጋር በሊጥ አጣበቅኩት። አቡካውና ይሄን እጄታውን በሊጥ አገናኘሁትና ከዛ ሊጡ ላይ ካጣበቅኩ በኋላ ጥፍር ቀነቀ። እንዲያምር ስፔሻል ጀበና ይባላል። ተማሪ መልሱ ጠግኖ ተቀበል። አዲስ ጀበና ማስቀዙበት ወጥ ያስምንት ነው የለኝ አይደለም ሳል ነው ወይ ነው ምን ተፈላጭ እኛ እናቶች የዱ ጀበናችሁ ይነፍቀጥ እ አይደለም ደሞ ማለት ነው እናቶች ጀበና ላይ ያላችሁ አመለካከት ለየት ያለ የለም ደሞ እኛ ሱሲኒ ቡና ነው አቀልሽ ቡና ደሞ ከቤት አቤቱ ሸት እኛ ሱስ አይደለም እናንተ ከክፉ ሱሶች ናችሁ አይ ላቭ ዩ ስንቱን ነገር ነው እየተለመደው እግዚአብሔር ለምን እንደደፋ ስኳር እንደዚህ ተደስነው ሳጁ ልጅ የስኳር መጫወቻ ነው ታዲያስ
ያትሳሳምብ Ma che cazzo è?
ለምን አቆረፈ? አቆረፈ አለ። ለምን ወጭራሽ አስተካከለ? ምን ሆነ ነገርኝ?
አረ ፈልጋለህ ልጆቹ እ ደሳለ እ በተለይ ደግሞ እንደዚህ አዙራ እንዴ ሆንግ ምን ሆነ